እኔ ብሮ ስትቆጥ እንደዚህ ነበር አሁን ሲስተር እንሽ ትለኛ እንደ እኮ ግራ አጋባሽ ነው በቃ አሁን ስራት እንጃ ስራ እሺ ነው ማሚ ምንድን ነው እንደው ማይገርመን በቃ እኔ ነበርኩ አንኛ እኮ ትደረኛለህ ማሚ ማሚ ሰማለሽ አንቺም ሲስተር እንሽ እኔ ቆንጆ ሲስተር እንሽ አረ በቃ ይልጅ ማምቢ ድሬ ሲስተር ነኝ አላህ አላህ ወይ ማ ሲስተር ማለት ነው አንቺ ነር እንደሽም ሌላ ነሽ እሺ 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 አይ ካናሉ አንዳንድ እኔ እንደው ሳሙኑ የሆነ ነገር አግባ አግባ ያለኝ አግባ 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 እናቴን ነው ማለት ሳሙኑ አግባ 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 ያለኝ የሆነ ነገር ጃይ አማግባቱን ዘለ እንዳትወልድ ነው ፈራል አሎንም አሎንም አግባና ወላድ እጥሙት ነው ማለት የሆነ ነገር አግባ አግባና አስቀናቹ ያለኝ ነው ሊር ነው ግን የሆነ ሀገር ሊር ነው ሰሞኑ ሄዳል አሳያቸዋል ቀረጻል እቺ ረመዳን ብቻ ተጣ ስማ ሳታስቀምጥባ አግባ አግባ ይለህም የተቀመጠ ነገር አለ ማለት ነው ይፈንዳ አውጣው ነው ለማንኛውም ትክክለት ምን ምን I married you. አንተ እንደዚህ ዘመኑ እንዴት ነው አላችሁ ነው ወደ ነው መስፈጂ never ever never ever አምኛቹ ምናምን ነገር ከኢትዮጵያ አላመጣኝ ኢትዮጵያ ያለው ሰው she is ሳሚ ምን ያከረ አረ መጣሉ ትግሬ የለው በቃ ጃንኮይ እንዴ ቤዚ እሺ ተባለው ነበር እንዴ ተመጣለሽ ሀሳብ በየቀኑ ነው የሚቀያየረው ቅድም ምን አልኩሽ ብዙ ሽሞች አሉት ሚስቱ ግን እኔ ነኝ አላስብሽም ነግረሻለሁ ቅድም እህቶቹ ነን ናቸው ታይ ላይ ምሮንም ይጋብጭ በቃ በየቀኑም ያጋባው ሰው ነው አቀደማን ላይ 4 7 ምናምን ለኔ ሁለት አለልሽ እንደምንም ይሰማው እዩ አና እኔ ያየ ሰማው አጭቆ
በነገራችን ላይ ሴቶቹ ብትፋቱኝና እኔ አንድ ሴት ይዤ ብቀመጥ ደስ ይለኛል። እናቴ ነው ጸሎት አርጉኝ። እያሳበዳችሁ ወላሂ ነው የምላችሁ። ናቺ ሱዲ ያለችዋ ለምን አረብ ሀገር ያለችዋ ለምን ሶሻል ገብታ አግባኛለች ርች አግባኛለች ወዳት ነበር ይዛን ቀን እኮ የሆነ ቀን ወንድሜ የባህር መጥቶ ምናምን ምናምን ስትል ነበረች። በቃ አይመስልም ግን አይመስልም። ጃፈር አናትሽ ላይ የወጣብህ ነው የምትመስለው። ማን አናትሽ ላይ ወጣ? አንቺ ሰውኛ ነኝ አንቺ ልጅ ሰውመኛ ነኝ እኮ ምን ሆነሻል? አናት ላይ ጃፎ ባለፈው እንዳት ምንድን ነው ያልከው? ቡቺ ቤት የሆነች ልጅ ና ወድጃታል ነው ምናምን ብለኛል ነበር እንዴ? እና በጣም ፎቋ እሷን ምናምን ጆክ ነው። እኔ እኮ አመረዋለሁ የምር። እሺ ለማንኛውም እኔ ይሰማኝ፣ እኔ እስከ እንትን መጣል እስከ ምንድነው ይባለው አንተ 35 ያሉ ሰውዬ እሱ አንድ ወንድ ነው የሚያስፈልጋት። በቃ ግን ዛሬ በጣም ቀንተሻል። ፋፋር ኧረ ተይው ተይው፣ ይጥበስበት እንዴ በየመንኮን የሚጠብሰው ተይው፣ ይጥበስበት ዛሬ ተሳክቶበት ረጋት። ፋፈር ከቤቢ ጋር አንድ ቀን እኮ አጋብታናችሁ ነበረ። ሌታነች ደግሞ ቤቢ እቺ ጀርመን ያለቻ ፋት በናት። አንቺ ደግሞ ትንሽ ነው አለ ሴቶችን ምናምን ነገር የምትነካኪ ቤዛ ሊሊን ተፋፋቁርጣፎ እንደ ሴቶች ከሴቶቹ ጋር ሁሉ ልጠጣኝ ነው የሚለዋል። ከሌላ ሴቶች ጋር ምናምን ነገር ልጠጣኝ ይለዋል።